ቤተ ክርስቲያን በቡክ ተምራቸዋል እዚህ ቸርች ራሱ ብዙ ጊዜ ስትማሩ ተለያዩ ሰዎች መጥተው ሲያስተምሩ ያለውም ተምር ያለውም አይቻለውም የተለያዩ ቦታ ይሄ በጣም ትልቅ ሀሳብ የያዘ መጽሐፍ ስለሆነ የተማረውም ከፍ ያለውም ከፍ ያላለውም መጥቶ ሊናገር የሚችለው አንድ ነገር ነው የብራውያን መጽሐፍ 13 መልክቶች ቢኖሩትም መልክቱ አንድ ነው ኢየሱስ ይበልታል? ማን ይበልጣል ተናገሩ እንዴ እና የቱ ነው ደስ ማን ይበልጣል ኢየሱስ ይበልጣል የሚል መልእክት ያዘለ ነው። ኢየሱስ ይበልጣል ሲል ግን የሚያነጻጽራቸው ነገሮች አሉ የሚያነጻጽራቸው ነገሮች አሉ ይሄንን መጽሐፍ የጻፈው ሰውዬ ማን እንደሆነ ባናቀም ነገር ግን በሱጋ አይሁድ ለሆኑት ዲያስፖራዎች ሊሆኑ ይችላሉ ለምን በሮም ያላችሁ ሰዎች ሰላምታ ሮም ያሉ ሰዎች ሰላምታ ሰላም ይሏቸዋል እዚ ሚል ቃል አለና ግን በስጋ አይሁዳዊ የሆኑ ስለሚለው ነገር ሙሉ ግንዛቤ ሙሉ እውቀት ስላላቸው ሰዎች ነው ጻፊው የሚጽፈው ጻፊው በጣም ጨካኝ ጻፊ ጨካኝነቱን አሳያቸዋል። የኦልድ ቴስትመንት እውቀቱ የላቀ ነው በጣም ከፍተኛ ነው ለ13 መልእክት ከመዝሙረ ዳዊት ሀያ አራት ጊዜ ኮት አድርጓል ከመዝሙረ ዳዊት ሀሳቡን ለማስረዳት መዝሙረ ዳዊት ላይ ሀያ ጊዜ ኮት አድርጎ ተጠቅሟል ከኦሪት መጽሐፍ ከዘዳግምና ከዘፍጥረት ሀያ ጊዜ ተጠቅሟል ከቅኔ መጽሐፍ ሁለት ጊዜ ተጠቅሟል ከሁለተኛ ሳሙኤል አንድ ጊዜ ተጠቅሟል ወደ ጊዜ ከኦልድ ቴስትመንት ሀሳብ አውጥቶ ሊናገረው ወደሚፈልገው ነገር ያስገባል ጨካኝ መሆኑን የምታውቁት ከዘፍጥረት ፍጥረት እስከ ሚልኪያስ የእግዚአብሔርን ስራ የሰሩትን ሰዎች የሰጣቸው አንድ ቁጥር ብቻ ነው ዕብራውያን አንድ አንድ ቁጥር ያነጻጸራቸው እኩዮቹ ስለሆኑ ሳይሆን እነዚህ የሚነጻጸሩ ሰዎች ለሚነገራቸው ማበረሰብ ሂሮዎች ናቸው ጀግኖቻቸው ናቸው ስለዚህ ይበልጣል የሚለውን እየነጠቀ ለኢየሱስ ነው የሚሰጠው እና አንድ ቁጥር ነው የሰጠው ምንድን ነው የሚለው እግዚአብሔር በብዙ ጎዳና በብዙ መንገድ ለአባቶቻችን በነቢያት ተናገረ ብሎ ዘጋው ከዛ ካለ ሁሉ ወራሽ ባደረገበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሎ ከዛ በኋላ መልአክ ያነሳል ሙሴን ያነሳል መቅደሱ ከመቅደስ መቅደስ ያነሳል ካህን ያነሳል እያንዳንዱን ነገር ያነሳል ብዙ ነገር ይላል ይልና እንግዲህ የሱ ይበልጣል እያለ ነው የሚመጣው አስራ አንድ ላይ ግን ሌላ ሐሳብ ይጀምራል ዕብራውያን 11 ላይ እነዚህ ሰዎችን ለምን ኢየሱስ ይበልጣል እያለ ነው እየተናገረ የመጣው ለምን ነው ዕብራውያን 11 ን የእምነት አባቶችን ያስገባው ካላችሁ ለዕብራውያን 12 ነው ዕብራውያን 12 ላይ የላሉ ጉልበቶች አሉ መበርታት ያለባቸው የሰለሉ እግሮች አሉ መጽናት ያለባቸው ፈሪ ልባ ያላቸው አሉ አምላካቸው እግዚአብሔር በበቀል መውጣቱን እንዲያውቅ እብራውያን አስር ላይ መጨረሻው አካባቢ የኪዳኑን መንፈስ ያክፋፋ እንደርኩስ ነገር የቆጠረ እያለ የሚናገረው ነገር አለ የራሱ ያ የራሱ እንትን አለውእና ከዛ ካለ በኋላ መጨረሻው አካባቢ ወደኋላ በሚያፈገፍግ በሚያፈገፍክ ነፍሴ በነሱ ምን አይለውም ደስ አይለው ሚልና እግዚአብሔር ደስ የተሰኘባቸውን ይዘረዝራቸዋል ይዘረዝራቸው አብራውያን አንድ ላይ ያሉ የእምነት አባቶች ለቀም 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 አድርገው ሰብስቦ ነው አንድ ቦታ የሚከታቸው የሱስ ያደነ የሱስ ያድናል ወደኋላ አልዞርም አልዞር እንዲችም በጣም ይቅርታሽ እና ሥራ አንድ ላይ የገቡ የእምነት አባቶች አጠቃላይ ሰብስቧቸው ነው ከዛ ፍጥረት እስከ ምልክያ ሲያሉ የእግዚአብሔርን ስራ እየሰሩ ለምን ሥራ ሁለት ላይ አልጣላቸውም እኚህን የሚያህል እንደ ደመና በዙሪያችን ምስክር ካሉ ይልና አንድ ነገር ያጎላል የሃይማኖታችንን ራስና ፈጻሚን ኢየሱስን ተመልክተን ውጫችንን በትግስት እንሩጥ ኢየሱስን በሩጫው በተሰጠው በተሰመረለት ጊዜ ሰው በሆነበት ጊዜ ያጋጠመው ብዙ ነገሮች አሉ ለምሳሌ ቤል ዘቡል ተብሏል አላቆመም ስለዚህ እናንተ ብትባሉ አታቁሙ ቀጥሉ ነው እየሰማችሁ ነው ከሰፈር አውጥተውታል ብዙ ነገር ተብሏል እና እዚህ ብራውያን አንድ ላይ የገቡት የእምነት ሰዎች የእምነት ፍሌበራቸው ይለያያል የተለያየ የእምነት አይነት ነው ያላቸው የተለያዩ የእምነት አይነት ነው ያላቸው ለምሳሌ የአቤል እምነትና የሄኖክ እምነት ይለያያል ግን እምነት የሚል ተጽፎላቸዋል። የአቤል እምነትን ካያችሁ የሚበልጥን ለእግዚአብሔር ያየበት ነው የሚበልጥን ለእግዚአብሔር ያየበት እምነት ነው የሚበልጥን ለእግዚአብሔር የሰዋበት ነው የሄኖክ እምነት የአካሄድ እምነት ነው የኖ እምነት ካያችሁ የመረዳት እምነት ነው ግን የእምነት ፍሌበራቸው ቢለያይም የእምነት አባቶች ተብለው ተቀምጠዋል መጽሐፍ ቅዱስ ውስጥ ገብተዋል ከዚህም የተነሳ ሁለት ሰዎችን ከእምነት አባቶች አውጥቼ ዛሬ እንማራለን ዮፍታይንንና ጌዲዮንን የሚያመሳስላቸው አንድ ነገር ከዚህ ከሁለቱ የእምነት አባቶች እናወጣና እናያለን ምንድን ነው የሚለው እንግዲህ ምን እንላለን ስለ ጌዲዮን ስለ ባርቆ ስለ ባርቅ ስለ ሳምሶን ስለ ዮፍታይ ስለ ዳዊት ስለ ሳሙኤል ስለ ነቢያት እንዳልተርክ ጊዜ ያጥረኛል ሰውየው ጊዜን ያጠረው እንጂ መገለጥ ውስጡ አለ ብዙ ሀሳብ ውስጡ አለ አንደኛ ስለ እነሱ መዘርዘር ከጀመረ ይዞ የመጣው ፍሬሙ ይበላሽበታል እንዳይበላሽበት በድፍኑ ነው ያስቀመጣቸው እዚህ ጋር አንድ ዮፍታዬ የሚባል ሰዋል ምን አይነት እምነት ነው የዮፍታዬ እምነት የዚህ ሰው እምነት ምን አይነት እምነት ነው ይህን ሰው መጽሐፍ ቅዱሴንም አንዳንድ ኮመንተሪዎችንም አይቻለሁ በርበር አድርግ ያለው ስለዚህ ሰው መሳፍንት መጽሐፍ ላይ ነው የምታገኙት ይሄን ሰው እዚህ ላይ ስሙን ብቻ ነው የጠቀሰው የእምነት አባት መሆኑን ነው የተነገረው እንጂ ስራውን እዚህ ቦታ ላይ አልተነገረም መሳፍንት ላይ የምናገኘው ይህ ሰው ተዋጊ ሰው እንደሆነ ጃይንት እንደሆነ የሚናገረው መሳፍንት መጽሐፍ ላይ ስታገኙ አንዳንድ ትርጉሞች ምን ይላል ጃይንት እንደሆነ በጣም ጃይንት እንደሆነ በጣም ተዋጊ እንደሆነ ደግሞ የብዙ አዋርድ ባለቤት እንደሆነ አንዳንድ ኮመንተሪዎች ስለዚህ ሰው ያስቀምጣል ይህ ሰው ምን አይነት ሰው መስላችው በገለአድ ከተማ በገለአድ ከተማ ውስጥ የሚኖር የአንድ ቤተሰብ ልጅ ነው ይህ ሰው በዛ ቤተሰብ ውስጥ እያደገ እየኖረ እያለ ገለአድ የሚባለው ሰውዬ ብዙ ልጆች ነበሩት እነዚህ ልጆች ብዙ ናቸው አብረው ይኖሩ ነበር ዮፍታይም እዛ ቤት ይኖር ነበር ነገር ግን መጽሐፍ ቅዱሱ ምን ይላል ባደጉ ጊዜ ይላል ምኖቹ ልጆቹ ልጆቹ ውስጥ እድገት በመጣ ጊዜ እድገት በእነሱ ህይወት ውስጥ በጀመረ ጊዜ ምን ሆነ ካላችሁኝ ሌላ እይታ መታያየት ጀመሩ የሌላ ሴት ልጅ ነ ብለው ይላል አባትየው ከሌላ ሴት ነው ከጋለሞታ ነው ይህን ልጅ ወልደው ያመጡት የሌላ ሴት ልጅ ነው ብለው አባረሩት ይላል ይህ ሰው አንደኛ ተዋጊ ነው እየሰማችሁ ነው ሁለተኛ እንኳን የቤት ውስጥ ያሉትን ሰዎች ቀርቶ እንኳን እዛ ቤት ውስጥ ያሉትን ሰዎች ቀርቶ ሀገርን የመመከት አቅም ፖቴንሻል ውስጡ አለ ለምንድነው ያባረሩት ለምንድነው ያሳደዱት ጦብ በሚባል ምድር ያስቀመጡት ሲባል በመወለዱና በማደጉ ሳይሆን አቶርስም ብለው እሱ አለም ውስጥ የሚንቀሳቀስ አንድ ነገር አለ ያ አይገባህም አሉት አይደረግልህም አሉት በፍጹም እኛ በህይወት እያለን ይህ ለአንተ ሊሆን አይገባም የሚል ሐሳብ መጡ መቼ ሲባል ሲያድጉ እድገት ሲመጣ በፊት በሰላም ይኖሩ ነበር እድገት ሲመጣ ሌላ እይታ ውስጣቸው ተጨመረ በሌላ እይታ መታየት ጀመሩ ይህ ሰው እንዳልኳችሁ ጃይንት ነው እንደውም አንድ መጽሐፍ ላይ ማይቲ ማን ነው ይለዋል በጣም ሀያል ሰው ነው እንደ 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 ናምሩድ ብርቱ ነው ይለዋል በከናምሩድ እኩል ነው ኃይለኝነቱን የሚሰጠው ይሄ ሰናውር ላይ ባቢሎንን የገነባ የአዳም ልጆች ሁሉ የተሰበሰቡለት ማለት የዚህን ይሃል ፖቴንሻል የዚህን ይሃል አቅም ያለውን ሰው በፍጹም ይሄ አይገባም ማለት አይቻልም ብለው ከለከሉት እግዚአብሔር ያየለትን እና የታየለትን ነገር ከለከሉት አይሆንም ማለት ነው አይሆንም አሉት በአንድ ነገር መኖር ትችላለ ያ የምትለውን ነገር ትተ በሰላም መኖር ትችላለ የምትለውን ነገር ግን ካልተውክ መኖር አችልም አሉት በፍጹም መኖር አችልም አሉት እሱም እንደዚህ አለ ውስጤ ያለውን ዓለም ከልክላችሁኝ በምቾት ከምታኖሩኝ ውስጤ ላለው ዓለም እንቢ ብዬ ብሰደድ ይሻለኛል የዚህ ሰው እምነት ምን እንዱ ታውቃላችሁ የማለት እምነት እምቢ በአንድ ቀን አይደለም በደቂቃ ያጠፋቸዋል ግን የኪዳን ህዝብ ስለሆኑ እምቢ ብሎ ተሰደደ እምቢ አለና ወጣ እምቢ ያለው ለምንድን ነው ካላችሁኝ ውስጡ ላለው አለም ውስጡ ላለው እግዚአብሔር በውስጡ ላስቀመጠው እግዚአብሔር በውስጡ ላደረገው መዝገብ እምቢ አለ የልጅነት ጥያቄ የለባቸውም የመኖር ጥያቄ የለባቸውም የታየለት ነገር አለ አምላክ ያየለት ነገር አለ አምላክ የሰጠው ነገር አለ እነሱ ስለማደጋቸው ማደጋቸው ይነገራል እንጂ ጽኑ ሀያል ሰው ናቸው ተብሎ አልተጻፈላቸው ናችራሊ እድገት ነው የእነሱ እድገት የእሱ ግን አምላካዊ እጅ ከእሱ ጋር አለ አምላካዊ ኃይልም ከእሱ ጋር አለ አምላካዊ ክብርም ከሱ ጋር አለ ለዛ ነገር ያ ነገር አይሰራም ብለው በርዘጉበት አይሆንም ብለው በርዘጉበት አይቻልም ብለው በርዘጉበት ለምን ሲባል በማይመለከተው ጉዳይ የሌላ ሴት ልጅ ነ ጥፋቱን ካጠፋም አባትና እናቱ እንጂ እሱ አይደለም እሱ ምን አደረገ ተወለደ አብሮን ያደገው አብረውን የኖረው አይሆንም ሲሉት ኖ አለ በፍፁም አለ ውስጤ ላለው ነገር አለ ውስጥ ላለው ዓለም አለ እሰደዳለሁ አለ ማንም ባይቀበለኝ ውስጥ ያለውን ዓለም ይዤሄዳለሁ ውስጥ ያለውን አለም አክብሬ ከችግር ጋር ኖራል በፊት የሚኖረው በምቾት ነው አሁን ግን በምቾት አደለ የሚኖረው በችግር ነው ልቸገርለታል ኢየሱስ ያድናል ይመጣላችኋል ታሪክ እግሩን ሲያነሳ ውስጡ ላለው ለዓለም ሲንቀሳቀስ የሆኑ ሰዎች ከኋላ ተከተሉት የተከተሉት ምናምን ምን እንደው ተቀላል ምናምን ጥዎች ባለ ራያ አጀንዳ አለ የተከተሉት ደግሞ በፍጹም የእግዚአብሔር ሰው እግዚአብሔር በሱ ውስጥ የሆነ ነገር ያደረገ እንኳን አይመስልም እንደው ትልልቅ ሰዎች አልተከተሉትም የእግዚአብሔር ክብር ያለባቸው አልተከተሉት የተናቁ ሰዎች የዘረፉ ሰዎች የመቱ ሰዎች የደበደቡ ሰዎች ስለዚህ ነገሩን እውነት የሚያስመስለው ነገር የለም መንገዱ ላይ ግን ስሙ እንግላቸው እዚጋም የተከተለው እዚጋም የተከተለው ነገር እውነት ባያስመስለውም ያባረሩትም እውነት ባይመስልም ውስጡ ላለ እውነት ግን ወጣ ወጣ ዛሬ ዛሬ መልክታለኝ እምቢ ብላችሁ ለጭለማው አለም እምቢ ብላችሁ ለውድቀት አለም የምትወጡበት ጸጋ ይሰጣችሁ እንቢያለ እንቢያለ ስሙኝ ሰው እንቢ አለው ይሄ ሰው እንቢ ያለው ለርስት ነው ከአባቱ ለሚገኝ ርስት ነው እኛ እንቢ ምን ነው ላገኘንበት ለጸደቅንበት ሰንቲፊኬሽን ላገኘንበት ለከበርንበት ግሎሪፊኬሽን ለምንከብርበት ነው እንቢ ምንለው እኛ ምንለው እሱ እንቢ የሚለውና እኛ እንቢ ምንለው ነገር በጣም ነው የሚለያየው እዚህ ምድር ስንኖር እሺ ብቻ እያለ አደለም መኖር ያለብን እምቢም ይያል ነው እንዴት አስደሰተው እንቢ ብሎ እግዚአብሔር እንቢ ማለቱም ተደሰተበት እግዚአብሔር እምቢ የሚሉ ሰዎችን ይደሰትባቸዋል እሱ ለሌለው ነገር እሱ ለሌለበት አለም እሱ ለሌለበት ህይወት እሱ ለሌለበት ነገር በሙሉ ክብር ቢመስልም እምቢ አልፈልግም እግዚአብሔር በዚህ የለም ለሚሉ እግዚአብሔር ይደሰታል አምላክ ይደሰታል እስኪ አንድ አማኝ አሜን ዛሬ ተደባልቀናል በብዙ የተደበላለቅንበት ነገር አለ። መዝሙራችን ነው ጴንጤሚዮስ ላይፋችን በብዙ ተደበላልቋል ጤርጋሞ ኖናል ከዚህ ዓለም ጋር ተጋብተናል ይህ ሰውዬ ግን እንቢ አለ ውስጡ ላለዋለ እንቢ ብቻ ያለም ይሁኝ በረሃ ላይ ተቀመጠ ጡብ በምትባል በረሃ ቁጭ አለ ውስጡ አለም አንድ የተከተለው ሰው የለም አንድ ያከበረው ሰው የለም አንድ ልክ ያለ የእስራኤል ሽማግሌዎች ይህንን ነገር ሁሉ አይተዋል ጸጥ አሉ ሁሉም በራቸውን ዘጉ እሱ ግን ውስጡ ላለው ዓለም ጸጥ ብሎ ሲቀመጥ ከብዙ ጊዜ በኋላ ማንም የማይመልሰው ነገር ማንም የማይድርገው ነገር ማንም የማያከናወነው ነገር በእስራኤል ምድር ላይ መጣ ይላል ሰፈር ላይ መጣ ይላል ከዛ ሲያን ሲጨነቁ የእስራኤል ሽማግሌዎች ተሰብስበው ወደ እሱ መጡ ይላል ምን አሉኛል ምን አሉት አድነን አሉት አድነን አግዘን ታደገን ትክክለኛው መልክ አንተ ውስጥ ነ ምን እንዳለ እሱ እሱስ የማዳን ጥያቄ የለበትም እሱ ውስጥ የተሰጠው ማንነት ነው ያ የተሰጠው አሰራር ነው ያ የተሰጠው ጸጋ ነው ያ የተሰጠው ጉልበት ነው ኢየሱስ ያድናል እሱ የዛ ጥያቄ የለበትም ያላቸው እንደዚህ ነው እነሱም ቤተሰቦቼም እናንተም በአንድነት ተስማምታችሁ የሌላ ሰው ልጅ ነው ብላችሁ አባራችሁኛል ለወጣውለት ነገር ኪዳን ግቡልኝ ለወጣውለት ነገር ጊዜ ለሰጠሁት ዘመኔን ለሰጠሁት ህይወቴን ለሰጠሁት ነገር ኪዳን ግቡልኝ ካልሆነ አልወጣም እኔ ኪዳን ከገባችሁልኝ በአምላክም ከማላችሁልኝ ወጥቼ መተዋለዋል ሞ ነገራችሁ ህይወታችሁ አንዳንድ ነገሮችን ትክክለኛው ነገር እስኪመጣ ድረስ እንቢ ማለት ተማሩ እሺ ብቻ አይደለም ክርስትና እንቢም ነው እንቢ ያሉ ሰዎች ናቸው አለምን ያሸነፉት እንቢ ማለት አለባችሁ ተመሳስለን እንድንኖር አይደለም የተጠራ ነው መስለነው እንድንኖር ነው ክርስትና እምቢ የማንል ከሆነ ለሁሉ ሁሉ ለሁሉም ነገር ደጆቻችን ክፍት ከሆነ አናስከብረውምም አናከብረውምም ይ እምቢ አለ ወደ አንድ አሳብ ሰዳችው ኢየሱስ ያድናል አሜን እያላችሁ? ስሙን ልጥን ጻዲቅ ነው ይላ ጴጥሮስ በክፉ ስራቸው አደል ቢለው ባይል እለት ዕለት ላለመተባበር ጻዲቁ ምን ያደርግ ነበር ነብሱን ያስጨንቅ ነበ ታዲያ እዛ ከተማ እንዴት እንደኖረ ለሳያቸው አጽድቋቸው ሳይሆን ኮንኗቸው አለምን አጽድቆ አልኖረም ኮንኖት አልተመሳሰለም እምቢ አለ እምቢ አለ እምቢ ስል ግን ብዙ ነፍሱ ይጨነቅ ነበር ዕለት ዕለት የሚታገለው ነገር አለ ለምን ከሰፈር ወጥቶ እንደተቀመጠ ታውቃላችሁ? አንድ የሚቀድሰው የሚያጸድቀው ለእግዚአብሔር የሚያበቃው ሲስተም ውስጥ የለም ያለው አማራጭ ከሰፈር መውጣት ነው ላለማየት ያለው ነገር በዚህ ሲመጣ የሚያስጨንቀው ነው በዚህ ሲመጣ የሚያስጨንቀው ነው በዚህ ሲመጣ የሚያስጨንቀው ነው በዚህ ሲመጣ የሚያስጨንቀው ነው በዚህ ሲመጣ ያለው አማራጭ አንድ ነው ከሰፈር ወጥቶ ማንም ወደሌለበት ሲቀምጥ ሲቀመጥ እኮ ነው መላእክቶች የመጡት እንጅሎች የመጡት ለምን መሰላችሁ የኖረው እዛ ምድር ላይ ታቃላችሁ ይጨነቅ እንጂ እንቢ እያለ ነው ከክፉ ስራቸው ጋር ለመተባበር ዛሬ አማኞች ትንገራችሁ እንቢ እያላችሁ የምትኖሩበት ጸጋ እምቢ እያላችሁ የምትኖሩበት ጸጋ እግዚአብሔርን የሚያከብሩ ሰዎች እነማን ናቸው ካላችሁ እምቢ አሉ አለምን የመሰሉ አይደለም ከአለም ድፈት ራሳቸውን የጠበቁ ሰዎች እግዚአብሔርን ያከብራሉ ያስከብራሉ አንድ ማኝ ስኪ አሜን ይበለኝስ እኛ ቤት ውስጥ እመኑኝ ብዙ የሞራል ውድቀት አለ እነዚህ ስተቶች የመጡት እምቢ የሚሉ ሰዎች ጠፍተው እምቢ የሚሉ ሰዎች ጠፍተው በላይፋችሁ እምቢ የምትሉት ነገር ከሌለ አይሆንም የምትሉት ነገር ከሌለ እግዚአብሔር ወደ ነገር ነገር አደርሱ እነዚህ የእምነት አባቶች የወጡበትን አስበው ቢሆን ኖር አይደል ጊዜ ባገኙ በተመለሱ ነበር ምን አሉ እንብ አሉ አንፈልግም አሉ ቆረጡት ወገኖች የደንነት ከዘላለም ክብር ጋር ተዘጋጅቶልናል የተጠራንበት ትልቅ ነው እሱ ለርስት ነው እንቢ ያለው እኛ ለሞተልን ነው እንቢ ምንለው? እየሰማች ነው ለዚህ እኮ ነው ቶሎ የሚከበንን በሙሉ ትታችሁ የሚተው ማን ተቃለ እንቢ የሚል ሰው ነው የሃይማኖቱን ራስና ፈጻሚ ኢየሱስን የሚመለከት ማን እንደ ተቃላችሁ የሚል ሰው ነው በህይወታችሁ እምቢ የምትሉ ሰዎች ከሆናችሁ ሰማይ እናንተ ውስጥ ይሞላል ነገሮች ታጣላችሁ ልንገራችሁ እንደ መጀመሪያ አይሆንም ወዳጆች ይቋረጡባቸዋል የተለመዱ ሲስተሞች በሙሉ እየቀነሱ ሊመጡ ይችላሉ ግን ሰማይ ከእናንተ ጋር ነው እግዚአብሔር እየከበረባችሁ አምላክ ከእናንተ ጋር እየከበረ እየተከበረ እየተመሰገነ እየተወደሰ እየተወደደ ይኖራል አራ አሜን ይበለኝስ ለምን እንዲ እንደምላችሁ ተቃላችሁ ባይብል በብርቱ ይፈልጓችኋል ለመልካም አይደለም ውጭ ሊያስቀሯችሁ እንቢ ማትለው ማመሰላችሁ ቅምጥሊቷ ነች መጽሐፍ ቅዱስ ደግሞ ቅምጥሊቷ በሞት አለች ነው እውነት ጓዳችንን ሰማይ ያያል እግዚአብሔር እንደዚህ አይነት ሰው ይፈልጋል ለጽድቅ የኃጢአትን ዓለም እንቢሉ አራአሜን በለው የሞተለትን የሚያከብር የወላችሁ ስሙ በደረሳችሁበት ያደረሳችሁን አትተው በፍጹም እንዳተው ማንም ሰፈራችን በማይገባ ጊዜ ሰፈራችን የገባ አለ ማንም በማያስበን ጊዜ አረተውተው አንዳንድ ፎቶ ኮ ሳይ ራሱ ደነግጣሉ የኔ ፎቶ ሳይ በጣም እኔን ሲያስቸግረኝ እዚህ ውስጥ የሆነ ፎቶ አለኝ እዚህ ውስጥ የአንድ ፎቶ ያስቀመጥኩታለ በጣም ማንነቴ ሲያስቸግረኝ አውጥቼ ያሳየዋለሁ አንተ ማለት ይሄነ ነ ለዋለ ይሄ ይገባሃል ይሄ ሁሉ የሆነው በአንተ አይደለም በሱ ነው አራ አሜን በሉ ነው በሱ ነው የዳን ነው በሱ ነው የከበር ነው ነው የዘላለም ህይወት ያገኘ ነው በሱ ነው ልጅነት ያገኘ ነው በሱ ነው ጥበቃ በሱ ነው መውጣት መግባታችን በሱ ነው አንድ ነገር ብቻ ነው ከኛ የሚፈለገው እሱን የምናከብርበት እሱ የምናመሰግንበት እንዴት ይና መስገን ነው እንብ ይያለን እንብ ዓለም ለወደቀ ዓለም ለውሸት ዓለም በጌታ በኢየሱስ ይጸጋ ይብዛላችሁ ይላችሁ ካላፊው ጋር አትለፉ አላፊውን አታተልቁት የማያልፈውን ጥላችሁ አላፊውን አታንሱት ሁል ጊዜ አላፊውን በህይወታችሁ የመጀመሪያ የህይወታችሁ መመሪያ አታርጉት ነዋሪውን መመሪያ አርጉት እግዚአብሔርን ምርጫ ያደረጉ ሰዎች የእግዚአብሔር ፊት ብቻ ነው የሚከፈተው ብዙ ነገሮች ሊቋረጡ ይችላሉ እግዚአብሔር ስትሉ ምን ነው አበዛው እንጸልይ ስትለው ሃይማኖተኛ ሆነ ይለዋል ይሻላል ይሻላል ምንም ሳይኖር በኮንፊደንስ ትወጣለህ ለምን ጠባቂ ያለ ካንተ ጋር የዘላለም ክንድ ካንተ ጋር የዘላለም ኃይል ካንተ ጋር አለ አራ አማን ጨዋሜን ይበለኝ ባካችሁ እንደ እንትና እንደ እንደ ዳንኤል ለምን እዚህ ጋር ይላል እንደ ዳንኤል እምቢ ብላችሁ የምትኖሩበት አያችሁ እነዛ ሶስቱ ልጆች በንጉሱ መብልና መጠጥ ላለመርከስ እንቢ ያሉ እናንተ ጮማ ነው እንቁረጥ ነው የሚባለው እኳ አንተ ጮማ ነው ነገሩ የላቸሁ ስጋው በራሱ አጢአት እኮ አይደለም ነገሩ የመጣበት ቦታ ከድሃው ተነጥቆ ነው የመጣው ተዘርፎ ነው የመጣው ሲያዩት ራሱ ትኑና በበደል የመጣ ምቾት ነው በኃጢአት የመጣ ነው በከርስ የመጣ ነው በእርግማን የመጣ ነው ወገኖቼ እንቢ የሚሉ ሰዎች ይሄ ሀገራችን የሚተረተው ተረትን አይቀበሉም ኬትን ፍጩ ዱቄቱን አምጩ አይቀበሉም አይቀበሉም እንቢ የሚሉ ሰዎች ለነሱ ትልቅ እግዚአብሔር ነው ለነሱ አንደኛ እግዚአብሔር ነው ለነሱ ብቸኛ እግዚአብሔር ነው በጌታ በኢየሱስ ክርስቶስ ስም አንድ ነገር ለመሻገር የሆነ ነገር የምትፈጥሩ ሳይሆን እሱን ይዛችሁ የምትገቡ እሱን ይዛችሁ የምትወጡበት ጸጋ ይሰጣችሁ እንዲህ አሉት አንበላ ለምን በንጉሱ መበልና መጠጥ ላለመርከስ አንዳንዱ ስሙኝ የሚነዳው ረክሶ ነው ሚበላው ረክሶ ነው ብዙዎቹን እያልኩ አይደለም የሆነ ነገር ጋር የሚደርሰው ሰውቶ ነው ሰውታችሁ አትድረሱ ልባርካችሁ ውሰዱ ሁላችሁ አሜን እንድትሉ ፈልጋለሁ ይዛችሁት በኢየሱስ ስም ድረሱ ይዛችሁት በኢየሱስ ስም ድረሱ እንብያለ እንብያሉ በፍጹም አሉት እንደዚህ አሉት አይደል እንዴ ቀን ምን ፈትነን አሉት። ጥራጥሬ ስጠን ንጹን ስጠን እንብላና ጮማውን ከበሉት የበደል መጽሐፍ ቅዱስ ይመስላቸው እጀ ንዋን ይላል ምን ስለእጅ ንጽና እንደማስተምራቸሁ ጠቃ ይላቸውእየጨመረ ይሄዳለው እንድትሄዱ እ ነው ከአምላክ ጋር ወደፊት እንድትሄዱ እያሸነፋችሁ ንድትሄዱ እየበለጣችሁ ንድትሄዱ እየወረሳችሁ እንድትሄዱ ወገኖቼ ከመዝሙራችን በላይ ከስብከታችን በላይ የወላቸው ቸርች መተን ከመዘመር በላይ እሱን የምናከብርበት ጸጋ ይሰስበን እና በአስር ቀን ፈትነን አሉት በአስር ቀን ውስጥ ለውጥ ካላየህብን ለውጥ ካላየህብን በአስር ቀን ውስጥ እኛ ህይወት ውስጥ ለውጥ ካላየክ ንገረው የሚደረገው ይደረግብናል በአስር ቀን ውስጥ ንጉ እጃንደረባው ባውሳይ ታቃላችሁ ረግሰው ጮማ ከበሉት ይልቅ በአስር እጥፍ በለጡ ይላል የእግዚአብሔር ፌበር የእግዚአብሔር ሞገስ ታቃላችሁ እምቢ ስትሉት እምቢ ስትሉ እምቢ ያላችሁት ዓለም እናንተን ይሸፍናቸዋል እምቢ ያላችሁት ዓለም እናንተን ለመጠበቅ እናንተን ለማዳን እናንተን ለመታደግ እናንተን ለማስበለጥ እናንተን ለማውጣት ይበለይስ እንቢ የሚሉ ሰዎች ምን እንደሚመስሉ ልንገራችሁ ለራሳችሁ መልስ የልባቸው ሀሳብ እና የአፋቸው ቃል ያማረ ነው። ጳውሎስ እንደዚህ አለ በንጹ ልቤ የማመልከው በንጹ ህሊናዬ የማመልከው እግዚአብሔር ለእኔ ምስክር ነው ነፁ ነው ምንም የለም የተቀበለው አለም ነው በሱ ሰውነቱ ሁሉ ውስጥ የሚገለጠው ብልቶቹ በሙሉ የጽድቅቃ ጦር ናቸው እሱ ብቻ ነው የሚዋጋበት እሱ ብቻ ነው የሚሰራበት እሱ ብቻ ነው የሚሄድበት እሱ ብቻ ነው የሚታይበት ወገኖቼ ስሙኝ እናንተ የተጠራችሁት ከጨለማ ለምን እንደሆነ ታቃላችሁ ለምን እንደተጠራችሁ ቅዱስ ህዝብ ለምን በጎነት እንድትናገሩ የእሱም በጎነት ብቻ እንድትናገሩ ምርጥ ህዝብ ቅዱስ ከአንተ ብላችሁ ተጠርታችኋል ኢየሱስ በጎነት የሚናገሩ እነማናቸው ካላችሁ ከአለም ድፈት ጋር ያልተባበሩ ልብሳቸውን ያላቆሸሹ ልብሳቸውን በበጉ ደም ያነጹ ልብሳቸውን በበጉ ደም ያነጹ የሃይማኖታቸውን ራስና ፈጻሚ ኢየሱስን እየተመለከቱ ሩጫቸውን በትግስት የሚሮጡ እንደዚህ ማያዩ እንደዚህ ማያዩ እንደዚህ ማያዩ እንደዚህ ማያዩ እንደዚህ ብቻ የሚያዩ በጌታ በኢየሱስም ይጸጋ በዚህ ቤት ይፍሰስ አንድ ነጥብ እምቢ እንድትሉ ከሚያደርጋቸው አንድ ነገር እሱን ብቻ መመልከታቸው ብዙ ሰዎች በመንፈስ ጀምረው ለምንድን ነው በስጋ የሚጨርሱት እምቢ የማለት ህይወት ያጡት ካላቸው ራሳቸውን ውድድር ውስጥ ይከታሉ ውድድር መጥፎ ነቀርሳ ነው ውድድር ውስጥ ራሳችሁን እንዳታስገቡ ማንነታችሁን በነገሮች አታሳዩ ማንነትን ማሳያት ያለባችሁ በትክክለኛ ህይወት ብዙ ነገር ይዞ ስፒሪችዋል ዓለም ላይ ወድቆ ሊሆን ይችላል እናንተ ምንም ሳትይዙ አልፋችሁ ሊሆን ይችላል አንድ ነገር በእግዚአብሔር ነው የሚመዘነው በምንም አይነት ሁኔታ ውስጥ ራሳችሁን በውድድር መንፈስ ውስጥ እንዳታስገቡት ውድድር መንፈስ ውስጥ ካስገባችሁ እንቢ ማለት ያቅታችኋል እሱን የማትመለከቱ ከሆነ የተጨረሰላችሁ የጸደቃችሁበት የተቀደሳችሁበትና የምትከብሩበትን ህይወት የማትመለከቱ ከሆነ ራሳችሁን ውድድር ውስጥ ትገባላችሁ ታስገባላችሁ የኑሮ ዋስትናችሁን ለማረጋገጥ ያልሆነ ነገር ትስባላችሁ ትጎትታላችሁ ያሳደጋችሁን ከእሱ ጋር ማደግ ሲገባችሁ ሌላ ማሳደጊያ ትፈልጋላችሁ እንቢ የሚሉ ሰዎች ግን ትናንትና ምሱ ነው ዛሬ ምሱ ነው ለዘላለም ምሱ ነው እስኪ አሜን ባለ እውነቴ ጨምሯል ሁሉ ነገር ሁሉ ነገር ጨምሯል እናንተ እግዚአብሔርን ማክበር ውድ የሆነበት ነው። የሆነች ነገር እንኳን ብንከፍት የሚያረግስ ነው የምናየው ለእግዚአብሔር ለመጠበቅ ከባድ የሆነበት ጊዜ ይሄ ጊዜ ነው እሱ ለተራ ርስት ነው እንቢ ብሎ የወጣው ከእናቱ ቤት የወጣው ከወንድሞቹ የሸሸው እዛ በረሃ የተቀመጠው እኛ እምቢ የምንለው ለዘላለም ደጅ ነው አሜን በለው ስለዚህ በክርስትናችሁ ሁለት ነገር አሉ እምቢ ብላችሁ የምትኖሩበት መንፈስ ያስፈልጋችኋል ለዚህ ነው የብራ መጽሐፍ ቅዱስ ላይ ጳውሎስ ሲናገር አንዱ የእምነት መንፈስ ስላለን እናምናለን ስለዚህም እንናገራለን ሰዎች ሁሉ የደረሳችሁበትን ሲመለከቱ እግዚአብሔር የወጣችሁበትን አውትፑት ያየዋል። ለእግዚአብሔር ደስ የሚለው የወጣችሁበት ነው ይሁኝ እምቢ ብላችሁ ከወጣችሁ የእኔ ጀግና ይልል እኔ ሊያስከብር የእግዚአብሔር ደስታ በአንተ ላይ ይሆናል የደሙ ፍሬ ነክ አረ አሜን በለኝ እስኪ አንድ አማኝ አሜን በለኝ እስኪ ተለማመዱት ይህንን እምቢ ማለት ነገር የሚደውልላችሁ ሁሉ ነው የምታጠፉ ተረግም ያለው እስክትሉ ድረስ ግን እመኑኝ ስትንበረከኩ አታዛጉም ሰማይ ክፍት ነው ሻራት የህላዳስ ይላለ አንተ ይሰማል የሰማይ መዝአረ ልቀቅ እና አሜን በላይ ባክ የሰማይ ሰራዊቶች ከአንተ ጋር ይንቀሳል ቃሉ ይፈሳል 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 የእግዚአብሔር ቃል በአንተ ህይወት ውስጥ ይፈሳል በጌታ በኢየሱስ ስም እግዚአብሔርን ለማክበር ሴትና ወንድ ልጆች የሚነሱ በጸጋ ይሰጣችሁ ከፊተኛ ሩጫ ጠዋት እስኪ ገና ተነሱ የማሄድ ነገር የለም የማሄድ ልክ መነኝ የሆነች ነገር ይዘ የሚበልጠው ሽው ይልብሃል ተውሱን እንዳትወዳደር አንድ ነገር አንተ ተስፋ እንደሌላቸው እንደ አይደለም እንደ አዛብ አይደለም እምብያልክ የምትኖርባት አለም ነው የወደቀች አለም ነች የተዋረደ በታላቅ ትኩሳት የምታልፍ አለም ነች በዚች አለም የዘላለሙን አንጥለውም የዘላለሙን አንጥለውም የዘላለሙን ይዘን ዘላለምን አክብረን በዘላለም በቤታችን ዘላለም በልጆቻችን ዘላለም በዘራችን ዘላለም በትውልዳችን ለዘላለም ይታያል ነው ክርስትና እግዚአብሔር ላይ ሌለበት ነገር ነው እችን ብዬ ወደ አንድ ቃል ሊደላቸው አምላኩ አላሉትም። ከባህር ቢተርፍ ቤብስ አልተው ያብጣል ይወድቃል ይሞታል በሱ ላይ ምንም እንዳልሆነ ባዩ ጊዜ ይላል እኛ ብዙ ጊዜ የምናወራው ምኑን የጣለው እፉኝቱን ነው የጣለው መርዙ እኮ ገብቷል እፉኝቱን ጣለው ምን ያረጋል መርዙ እኮ ገብቷል ግን በእሱ ላይ ምንም አለው ነው ለወጡና ይላል ሰው እንደ አማልክት መጣ ብለው ደግሞ ሊሰዉ መጡ ሁሉንም እንቢ ይላል ሰውየው ሁሉንም ነው እንቢ ላክብርም ሲሉት እንቢ ይላል ለዚህ እኮ ነው ከክርስቶስ ፍቅር ማንም እንደማይለየን ተረድቼ ይህን ሞት ፍራት አልፈራውም ራቁትነት ስደት ግዛት ልዩ ፍጥረት ምንም ነገር ብታመጡኝ ከሱ አትለዩኝም እኔ ውስጥ የገባ ዓለም አለ ለሌላ እንዳልሆን ሰባብሮት ሰባብሮት ጀግናው ገብቶ ለዘላለም ተቀምጧል እሱ ነው ለዘላለም እኔ ውስጥ ንጉሥ ሆነው የሚኖረው አንድ ጀግና አለ አንድ ጀግና አለ ብቻውን የሞተልኝ ከሰፈር ውጭ የተወገደልኝ አንድ ጀግና አለኝ ለእሱ ለዘላለም በጌታ በኢየሱስም ይጸጋ ይብሰስባችሁ ለዘብተኝነት ይመታ ምንም ችግር እንዲ አይነ መንፈስ የተመታ ይሆን እንዲህ ብሎ ነገር የለም መልካ አላቸው ልጆቹ መልክ አላቸው ክርስትና አንደኛው እንቢ ብለን ነው ሁለተኛው ደግሞ ምን ተቃላቸው ጌዲዮን ነው ጌዲዮን ደግሞ ምን ብሎ የኖረበት እምነት ስለሆነ እንደሆነ ተቃላችሁ የታል የታል ይላችሁ የሚወቃበትን አትመልከቱ እስራኤል በሙሉ የሚያወራው ስለ ሚዲያም ነው እሱ ግን እየወቃ በማይመች ቦታ እያለ የአባቶች አምላክ የታል ግሎሪን የሚጠራው የላች ሁለት ነገር አድርጉ አለምን እንቢ በሉት የእግዚአብሔርን ነገር ደግሞ የታል በሉት የታል ይላል እየወቃ የታል የታል ያ ክብር ያ ቀን በደመና ሲመራ የነበረው ሌሊት በእሳት አምድ ሲመራ የነበረው ያ አባቶቻችን ሰላሳ አንድ ነገስታትን ዝም ያሰኘው ያ የታል የታል እግሮቻቸው እንዳያብጥ ጫማዎቻቸው እንዳያረጅ ያደረገው ያ ክብር የምድረ በዳ ከፊታቸው ያስወገደ ያ ክብር ይሄ ግሎሪ ኮ ይሄ መደፈር የኛ አይደለም የአገር አውሬ የእግዚአብሔር ርስት ላይ መግባቱ ኮ ልክ አይደለም ይሄ ትክክል አይደለም የታል ያ ግሎሪ ያ ክብር ያ ክብር ያ ክብር ያ ክብር የታል በኢየሱስ ክርስቶስም የታል የምትሉበት የታል የምትሉበት አለምን እንብ ያላችሁ እሱን የታል የምትሉበት እሱን የታል የምትሉበት የጸጋ መንፈስ በዚህ ቤት ይፍሰስ አረጉ ልልቀቅና እስኪ በለኝ ባክህ የታል አረበ ጌታ ዝም ብለ ተኝታ ትነሳ እንጂ ካልሆነ ስንት ነገር እኮ እየመጣ ነው እግዚአብሔር መሰውያ እኮ እየተደፈረ ነው ብዙ ስተቶች እኮ በጣም እንኳን የውጭውን ልናስተካከል ቀርቶ ውስጣችን ያለውን ነገር ማስተካከል አላቀፍ አቅቶናል ማ ምን እንደሆነስ ከማይታወቅ ድብልቅልቅልቅ ብሏል እኮ የታል ሚሉ ነው የሚያጠሩት ጠዋት የታልም ይሉ ማታ የታልም ስማኝ ነገር ያለ እሱ ምንም ማድረግ አትችልም ልታደርግ ብትነሳ እሱ ካልተነሳ እነግራለሁ ሚዲያም ነው እንደ ሙሴ የምትገባው እንደ ሙሴ አርባ ዓመት ነው የምጠብቀው ዮቶ እጅ ነው የምትወድቀው እግዚአብሔር ሲነሳ ነው ሰማይ ከአንተ ጋር ሲነሳ ነው አምላክ ከሱ ጋር ሲ ሚሊዮኖች እናስተካከል ብለው ቢነሱ አያስተካከልም ከአንድ ሰው ጋር እግዚአብሔር ከተነሳ ሚሊዮኖች የማይሰሩትን ይሰራሉ አሁን የቁጥር ብዛት አይደለም የቁጥር ብዛት አይደለም አረመን እናስኪ አሜን በለኝስ እግዚአብሔር አሁን ይወላችሁ ስማይ ንገር እዛ ማይመቹ ነገር ውስጥ ያስታውሳል የቱን የአባቶቹን አምላክ ክብር ይናፍቃል የሰማው ነገር አለ የታል የታል ልካ አልመጣለትም ተስማምቶ አኖረም ሊወስዱ ነው ብሎ እጅግሩን ጣጥፎ አልተቀመጠም የታል ይላል በሌሊት የታል ይላል ከመሰው ይወላችሁ ይወርድና የታል ይላል የታል ማለቱን የምታውቁት መምጣቱ ብቻ አይደለም አከባቢውም እንደዚህ አይነት ፅንስ እንዳለበት ያቃሉ ታውቃላችሁ አንድ ቀን መጣ የእግዚአብሔር መልአክ ለምን እንደመጣ ታቃላ ያላችሁ የታል ይሄንን የሚጮው የለም ዛሬ እውነተኛ ጭወት የሚጮው ሰዎች እዚህ ቤት ይወለዱ የእናንተ የትምህርት ደረጃ አይደለም ታሪክ የሚሰራው አታስታውሱም እነዛ የገሊላ ልጆች አዝም ወዝም የማያውቁ ሰማይ መቶ ነው የሮምን ኢምፓየር የገለበጡት ሰማይ ምጣበት የብርሃን ጉዳይ ነው የእግዚአብሔር የደመና ጉዳይ ነው የእግዚአብሔር የኃይል ጉዳይ ነው እኔ የተዘጋጀውትን ባወራ እንዴት እንዴት እንደሚሳካልኝ ይጠፋብኛል ይጠፋብኛ ራሱ ቺ ነው እኮ ዘጋጀው ይጠፋል በቃ እዚህ እሱ የሚፈልገው ነው የሚመጣው እኔ የምለው አይደለም እሱ የሚለው ነው የሚመጣው ንገራችሁ ረቺሙን ችግር ቀላል እንዲሆን ትፈልጋላችሁ በኢየሱስ ስም የታለ የምትሉበት መንፈስ ይግባባችሁ እንኳን የቤተ ችግር ለማስተካከል ቀርቶ እሱ ካልመጣ አንድ ጠማማ ሰው ማስተካከል ይከብዳቸው ቀጥል ነው የሚያረጋ እግዚአብሔር ከመቃጠል እንዲያድን አንድ ነገር ማድረግ አለ የታል ብለ ክብሩን ክብሩ ክብሩን መናፈቅ ለዚህ ነው ባሪያዎቹ ክብርህን ሳይ ምን ይለኛል ደስ ይለኛል በክብሩ ለዚህ ነው መጣ የእግዚአብሔር መልአክ አንተ ጽኑ ሀያል ሰ ጽኑ ሀያልነቱ የቱ ጋር መሰለክ ሀሳብ ውስጥ ነው የታል የሚል ነው በዚህ ጉልበት ሂድ ጸሎት ብለው ይሰብኩ ቤተኛ ጉልበቱ የት አለ በምትለው ጉልበት በዚህ ጉልበት ይሂድ ልንገራ አለው ሚዲያምን እንደ አንድ ሰው አቅልዬ ልትመታቸዋላለ የት ቂሶር ወንዝ ሰብስቤ ትመታቸዋል እንደ አንድ ነው ትመተው አለ ከዛ ይሄን ድምፅ ከሰማ በኋላ እግዚአብሔርን የሚጠይቀውን ነገር ካረጋገጠ በኋላ ሌሊት ወጣና ሰማይ እንዳይመጣ የከለከለውን በየተራራና በየኮረብተው እያንዳንዱ ቤት ያለውን መቀለጣጠብ ጀመረ መቀለጣጠብ ጀመረ መሰባበር ጀመረ የታል የሚሉ ሰዎች ይሰብራሉ ልክ ያለው ነገር መሰባበር ጀመረ ሲሰባብር ጠዋት ሲነሱ አማልክቶቻቸው ተሰባብረዋል እናንተ ስሙኝ አላዩትም እኮ ይህንን አሉ ከጌዲዮን በቀር አየ ያቁታል ያቁታል የታል የሚል ሰው ይታወቃል ይነቃቃል በመንገድ ይነቃቃል ይታቃላቸው ዲፕሬሽን ያለው ነገር አያወራም ሲወጣ ይነቃቃል ሲገባ ይነቃቃል ሲተኛ ይነቃል ይጠቃል በቀር ይህንን ማንም አያደርግም አለ በኢየሱስም ማንም የማያደርገው ነገር በአንተ ላይ ይፍሰስ የታል ይላል በኢየሱስ ዝንብዬማ ተወልጄ አድጌ ዝንብዬማ አልሞትም አንድ ግሎሪ ይመጣል አንድ ክብር ለቤተ ክርስቲያንን ለማክበር ታቃላችሁ የታል የሚለው ለራሱ አይደለም የታል የሚለው ለራሱ አለመሆኑን የምታውቁት ሚዲያምን ከመታ በኋላ ምን አሉት አንተና ልጆች ይግዙን ሲሉ እኔም ልጆቼም አይገዛችሁም ራሱ እግዚአብሔር ይገዛቸዋል አየ የታል የሚለው እግዚአብሔር እንዲገዛቸው ነው የታል የሚል መንፈስ እዚህ ቤት ይፍሰስ የራሱን አለቅነት ጫናውን እሱ ብቻ እንደሚችል ሊያሳይ አይደለም የታለ የሚለው የታል የሚለው እስራኤል በትክክለኛው ክብሯ እስራኤል በትክክለኛ ስሟ እስራኤል በተባለላት እንድትወጣ እባካችሁን ዛሬ በጌታ በኢየሱስ ስም የታል የምትሉበት እሳት ይውደቅባችሁ እሳት የእግዚአብሔር እሳት የመንፈስ ቅዱስ እሳት እስኪ እሳት በሉ እስኪ ድሮ እንልነበር ድሮ የእግዚአብሔር እሳት እንልነበር አሁን አራ በኢየሱስ እስኪ እሳት በል እስኪ ተናገር ተናገር እስኪ የእግዚአብሔር እሳት እስኪ ሌላ እሳት አንፈልግም የእግዚአብሔር እሳት ሻላዳላባዲያስ አይታችኋል ምንም ሳይኖራችሁ ናራራብራዲያላቦሳራ ስትል ትነቃቃለ ጃታላባራ ይመጣ ባል እኮ አንተ ስማይ ንገር በጌታ በኢየሱስም ይህ ክብር ከአንተ ጋር ለዘላለም የኖር ጌታል የታል ቀለጣጠበው እርግጠኛ እንደሆነ ያ ተቀላችሁ አንዳንድ ነገር እግዚአብሔር ሊነካው እስካልተነሳ ድረስ ባትፈልጉትም አትንኩት ያኔ ሲመጣ እንክትክቱን አውጣው ትክክለኛው መልክ አይደለም ብሎ አንድ አምላክ ነው ያለው የሀዌ ይባላል ጆቫ ጃራ ይባላል አዶና ይባላል አዶና ይባላል ሄሎም ይባላል የእኛ አምላክ አይንን የፈጠረ የሚያይ ጆሮን የፈጠረ የሚሰማ አፍን የፈጠረ የሚናገር እግርን የፈጠረ የሚራመድ ነው የማያይ አምላክ ቀለጣጠበው እንደዚ ያሉ መጡና ተሰብስበው ብዙ ናቸው ልጃችሁን አባትየው ነው ልጃችሁን አሳልፋችሁ ስጡኝ እኛ አማልክታችንን ሲል እንደዚህ ያለ አባታቸው አምላክ አማልክቶቻችሁ አምላክ ከሆነ ለራሱ ለምን አይሟገትም እናንተ ለምን ትሟገቱለታላችሁ እናንተ ስራኤላኖች የማይሟገት አምላክ ነው ብብታቸውስ ዛሬ የማይሟገቱ ሀሳቦቻችን በኢየሱስ የተመቱ የሆነው ወጣ መጣ ሰማይ መካችሁን ከኑራችሁ ይህንን እያለን የታልያል እምቢ እያለን የታል እያለ እምቢ እያለን የታል አለምን እምቢ የምንልበት ለምንደ ታቃላችሁ ካልቻልክ ፈረሰኛውን እንዴት ይችላል አንዳንዶቻችን የሚፈትነን ነገር ስላልመጣ ነው ክርስቲያን ይመስል ነገሩን የምንበልጥበት መረዳት እግዚአብሔር ይስጣል እስኪ አረ አሜን በለው ኢየሱስ እኮ ሞትን በልጧል ሞትን እኮ አልፈራውም ጨልጦታል እኒዚህ ሰዎች እምነት ይሄ ነው እኒዚህ ሰዎች እምነት ይሄ ነው ናተ ሰባ እና ሰማኒያዎች አይደላችሁ ዘላለማውያን ናችሁ ኢንተርኔቲ የእግዚአብሔር ህይወት እኮ ሰጥቷችሁ በእግዚአብሔር ህይወት የምትንቀሳቀሱ ለዚህ ነው ጳውሎስ በእሱ ሕያው ሆነ እንኖራለን ይንቀሳቀስም ሕያውነት በእናንተ ዓለም ውስጥ ታውጇል የሰማችሁ የሰማችሁ ያላችሁን የምታሳዩበት ሳይሆን የተቀበላችሁትን የምታሳዩበት ጸጋ ሰስባችሁ እዚህ ጋር ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እስከ ለዘላለም እግዚአብሔር በሕዝቡ በእናንተ ዙሪያ ሆኖ እምቢ ያላችሁ ዓለምን እየናቃችኋት ቺ የወደቀችውን ዓለም እየናቃችኋት እንቢ እሱን የምታተልቁ በጸጋ አምላክ በኢየሱስ ምስጣችሁ ብዙዎች ልጆቻችንን ለምን እንደታረዱ ታውቃላችሁ ለመሻገር ነው መሳፍንት መጽሐፍ መጻፍ ላይ ተስተውሳለ ኤፍሬም የሚሻገርበትን ገላዳውያን ዘጉበታል አንዱ ግን ራሱ ለወጥ ይላል ለምን ለመሻገር ከዛ ገላዳዊነ ሲሉት አይደለውም ለ አይደንቲቲ ማንነቱን ካደ ለምን ካላችሁ ለመሻገር ማካችሁ ለመሻገር ማንነታችሁን አትካዱ የሚያሻግር አለ ስታከብሩት የሚያከብር ስትኖሩለት የሚኖርላችሁ አትሙኝ እነዚህ ሰዎች ጥራጥሬ መብላታቸውን እንዳታስቡ ማንም የማይመልሰው ነገር ጽሁፍ ወጣ አታስታውሱ ምን አለች ምን አሉ ቃላተኞች ኑሮውን ከአማልክት አምላክ ጋር ካደረገ በቀር ነው ያሉት ይህን ጥያቄ የሚመልስ የለም ማንም የማይመልሰው የሚመልሱ ሰዎች እነማን እንደሆ ታውቃላቸው በህይወታቸው እሱን ያነገሱ አቤት እስኪ ልባርካችሁ እጃችሁን አንሱ ልባርካችሁ አይናቻችሁ ከፍታችሁ እያያችሁ ልባርካችሁ የሞተላችሁን ኢየሱስን በቀናችሁ በሰዓታችሁ በደቂቃችሁ በሰከንዳችሁ በኑራችሁ በስራችሁ በመውጣታችሁ በመግባታችሁ የምታስንቁ ሳይሆን የምታስከብሩ በጸጋ ይሰጣችሁ አራ አንድ አማኝ አሜን ይበለስክ እንቢ የሚሉ ሰዎች ማቴዎስ ላይ ቃል ዘወትር በስራቸው አደሚለው የእግዚአብሔር ስም በእነሱ ይሰደባል ይላል እግዚአብሔር ስድብ አይሆንም በእናንተ ዘመን ላይ እግዚአብሔር ምስጋና ነው የሚሆነው ኢየሱስ ክርስቶስ እኮ ለእግዚአብሔር ስድብ አልሆነም ለምን መሳቸው ጽድቅን ወደዳ አመፅን ጠላ አመፅን ይጠላዋል ስለዚህ እግዚአብሔር አምላኩ ከጓደኞቹ ይልቅ ቀባው አይታችሁ ከሆነ በገባበት ቦታ ሁሉ ለሰው ልጅ ይህንን ስልጣን የሰጠውን እግዚአብሔርን ያመሰግ ኢየሱስ በገባበት ቦታ ምስጋና ነው የሚበዛው ዛሬ ባረኳችሁ እናንተ በገባችሁበት ቦታ ሁሉ ምስጋና የምታበዙ ጀግና ልጆች ሁኑ በሱም አትወራረዱ ነገርኳችሁ እንቢበሉ እንቢ ነው ነት እቢ የማይሉ ሰዎች ይሁዳ መጨረሻ ላይ ኢየሱስ ጋር ያንን የመሰለ ጀግና ጋር ሆኖ አንጀቱ ዘርግፎ ነው ደስ ያሰበው ሹመቱም ለሌላ ሰው ነው የተሰጠው ክርስትና የታል ብቻ የምንልበት ሳይሆን እስኪ እንዲህ ከሌሊቱ አምስት ሰዓት ለሚደወል ስልክ እምቢ ያው መናፈስ በመለየት ይገባሻል እንቢበሉ እንጂ እንቢበሉ እንጂ ይታይ ማዛው ይምጣ ይወላችሁ ትንሽ ሆነን ኮቲያችንን ብዙ ያደርገዋል። ግሎሪው ይንቀሳቀሰው ሆሊነሱ ይንቀሳቀሳል የእግዚአብሔር ሽክናው በቤቱ ይንቀሳቀሳል ታቃላችሁ የእሱ ማደሪያዎች ሲመጡ ታቃላችሁ አደገኛ ክብር ይገለጣል ኃይል ይገለጣል ኢየሱስን ለማክበር ቤተክርስቲያንን ለማላቅ ለማተለቅ ለማጉላት ይመጣል